سلام سلام يوتيوب እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው ዛሬ እንግዲህ የአክቲንግ ክላስ ምርቃት ቀን ነው አክቲንግ ተምሬ ምርቃት ቀን ነውና ያለው ነገር አሳያችኋለሁ እስከ ቪዲዮ መጨረሻ ድረስ ተከታተሉ እና አጥሽም ያው እየመጡ ነው የቀረውን እነሱ ይቀርጻሉ እና ባክሴጅ ያለው ነገር ለማሳየት ሞክራለሁ እስከ ቪዲዮ መጨረሻ ድረስ ተከታተሉ ሰብስክራይብ ማድረግ እንዳትረሱ ይመቻችሁ ዛሬ እንግዲህ የሚራደን ምርቃት ነው የቲያትር ምርቃት ነው መሰለኝ አዎ ቲያትር ምርቃት እና ኦልሞስት ከ6 እስከ 8 ወር ምናምን ፈጅቶበታል መሰለኝ ብቻ ለማንኛውም ሀገር ፍቅር ቲያትርና ብሎኛል ፕሮግራሙን ለመታደም እኔ እየሄድኩ ነው ሌትስ ጎ አሁን ጅኗቂያ አ ዩቲዩብ ነው እዚህ ጋር ሌላ ዩቲዩበር አለ አሰራ ያለ የሱን እንት ላይ አስቀምጥላችሁ ስራይስ ኤ I'm going to go to the camera. ቲያትሩ ላይ በርግጥ የተሰጠኝ ካራክተር ነበር እኔ አልወደድኩትምና ላይት ማን ሆን ይሻለኛል ብዬ ላይት ማን መርጫለሁኝና በጣም ከባድ ስራ ነው ብቻ ተከታተሉ እስከ መጨረሻው ድረስ አንተ ጸጉር በግሬድ ራሱ ግን ካልተጎተተ የሚፈታ አይነት ጸጉር አይደለም ገደልከው ዝም ብለሽ እጅሽን ኩም ታለሽ ገደልከው አንተ ልጅ እንግዲህ መድረክ ግንባታናም እየተካሄደ ነው እንግዶች አልመጡም ፕሮግራሙ አልተጀመረም እንደምታዩት ነው እንግዲህ ኮአላ ባክሲጅ እየተሰራ ነው እናም እኔ ላይት ምናምን ነው መሰራው እኔ ላይት ወደ ላይ ነው ላሳያችሁ ቆይ እንግዲህ ላይት ምናምን ያለው ከዚህ ነው ይሄ የቲያትሩ ዋና አካል ማለት ላይት ነው እንግዲህ በጣም ብዙ ስራም ይሰራው ከዚህ ነው ማለት ነው እኔ እዚህ ጋር ነው መቀመጠው እና ደግሞ እዛ ከመታያችሁ ከሆነ አላቀም ከዚህ ነው አርጊ ላሳያችሁ እዛ ጋር ይታያችሁ እዛች ሩም ውስጥ ነው መቀመጠው እኔ እና ላይት ከዚህ ጋር ወኝ መቆጣጣራለሁ እዛ መሄዳለሁ ማለት ነው መጨረሻ ላይ ደግሞ የምርቃት ስነ ስርዓት የሽልማት ስነ ስርዓት ይካሄዳል ከዛ በፊት ያው የሚቀርብ ቲያትር ስላለ ነው እየተዘጋጀን ያለ ነው እና ተከታተሉን እንግዲህ እና አብቴን ለመተው ስልኩን ሲቀበሉኝ መቃቀያ ይቀርም ፕሮግራም ደግሞ እነሱ ያሳያችኋል ማለት ነው ይሄንን ይመስላል እንግዲህ ባክስቴጅ ምናምን እንደምታዩት ነው ቢዚ ሆናሉ ሁሉም በጠዋት መጥተን እዚህ ጋር መድረክ ዲዛይነር ነው ይሄ እንደምታዩት ያሪፍ ይባላል ያሪፍ ወይ ማሳብ እንዴት ነው ልፋት እንዴት ነው ልፋት እግዚአብሔር ይመስገን በጣም ጥሩ ነው ይላል ይመጪ አባቴ ዎች የት ነው የምትገኘው ካላችሁ ማለት ምርቃቱ የት ነው የተካሄደ ያለው የምትሉ ደግሞ አገር ፍቅር ነው ዛሬ ምርቃቱ የሚካሄደው እንግዲህ የቀረውንም ነገር ናብቲላ እንደሚያሳዩ ተስፋ አረጋለሁኝ ያው ሌላ ካሜራ እነሱ ጋር ስላለ ይቀርጻሉ ብዬ ተስፋ አረጋለሁ ካልቀረጹም እንግዲህ አፉ በሉኝ ለማንኛውም አገር ፍቅር ነው እንግዲህ ምርቃቱ የሚካሄደው
أنا ليش سامي أنا برا أنا نقرأن. أرنداس السبني كفتني جيرو لايتن ياش. لا كاسناز لا لكن لما توصل أي. أرنداس السبني. أرنداس السبني. كذي باكسي جالو ناس هيتشا تشارلون ساو غنا لما تام برنامج سال تجمعرا غنا نو. لسوف لفستو إني أبى تشان وندي لبسرو بس أما زين جالو. سوف كاري لكو تبى تدري بتره بدرلي أنا برا. أنا ما شيء سنادارو ني وندال لسوف إيه مرة بدرلي. سوف من شامي بتشارك من أنا كنا. ترى سوف بتأمني أنا رجال يوم. تاچون كذي كاستيج برنامج كمان جمهور بفتي ثلا ما مدونه. يعني ما كمان ويزي يستنى كولا تواند جدي هزي ساوندنا لايت ميون كولا تربت بوتانو جدي بزي اغطى ما اغر فكرن بزي يغو بنياچو يالون نغر بدم بياو اكسو يالاچو معناتن جدي اندزي نو جدي نغر ميرادن بنغراچي لي نسي دس يلوال ياكو زي غاركو بتسيكو سلكينوا ليزا غابرو تشارج يارغاچو نبر ارا شارجر يلم شارجر يلينم بال دي تايچو تاغر فكر بس يا بجرو بجرو ما يمطاشتو بنغر قوسقوس نو ماريام بشركي تلطالط ليتني منغر يبطاز بجرو ما يمطاچو بنغر بس وانو وانو مسكين نغرو يهو انغدي وستا كابتنال غانا تياتر منامات جمرى يو يا إيش في زيلك لما جمع ربع في تيار لو كلاسيكال جاب زورا يا وشو لا سايات وتوه من عمن قاري ليل يا بدر عن دنيا يونس كون من نجار أنت جمع رب Thank you.
ተመረቀ አረ ሚራደን ያለ የት ነው ያለው? ሚራደን ፋይናሊ ተገናኝተናል። አይሆ ላሰረን ሰላም ታገኝ ስለጣ ነው ያበረከተልን። በጣም አመሰግናለሁ። ስለጣ ስለጣ እዚህ ጋር ወይ ሮሚ እሺ ይኸው የምግብ ሰዓታችን ደርሷል።